በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ፣ የተከበሩ አባታችን ሊቀ ካህናት ምሳሌ፣ አይንተ እግዚአብሔር አባቶች ካህናት፣ ወንድሞች ዲያቆናት፣ በደመ ክርስቶስ የተዋጃችሁ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ባለሟሎች የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን በእውነት እየረዳን እየደገፈን እየተንከባከበን ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እንግዲህ እንደተነገረው ፈንድሬዚንጉም ላይ ነበሩ፣ መሰረቱም ላይ ነበሩ፣ ድምድማቱም ላይ ነበሩ። እንግዲህ ከተሰራ በኋላ ዞር በል አላችሁ፣ ለዛ ነው መሰለኝ። ግን ዛሬ ደግሞ በእውነት እግዚአብሔር ጠብቆን ተንከባክቦን እሱ ባወቀ ስንወድቅ እያነሳን ስናነባ እንባችንን እያበሰ ሁላችንንም አባቶቻችንንም በጤና በእድሜ ጠብቆልን ልዑል እግዚአብሔር አምላካችን በቤቱ እንደገና እንድናመሰግነው ለዚህ ዕለት ለዚህ ሰዓት ስላደረሰን እስኪ በእልልታና በጭብጨባ እግዚአብሔር አምላካችን እናመስግነው። እግዚአብሔር አምላክ የተመሰገነ ይሁን። እናመስግን አምላካችን፣ እናመስግን ፈጣሪያችን ለዚህ ያደረሰን ጨለማውን ገፎ ብርሃንን ያለ እረፍት
ስድስተኛ ሳምንት ነው አይደል? አዎ። ናይዳሪ ሳምንት እግዚአብሔር ረድቶንና እግዚአብሔር ደግፎን ደብረ ዘይትን አክብረናል። ና ደብረ ዘይት እኩለ ጾም እንለዋለን አይደል? ከደብረ ዘይት በኋላ ሁሉ ነገር ቁልቁለት ነው ይባላል። ግን በዚህ ዘመን እንደው ሁሉ ቁልቁለት ሆነ። እንደው ሳናውቀው ነው አሁን ትንሳኤ እየደረሰ ነው አይደል? እና እግዚአብሔር ለዚህ ስላበቃን ስሙ ይክበር ይመስገን። እና ባለፈው ሳምንት ስለ ጌታችን ዳግመኛ መምጣት ነበር ያሰብነው። የጌታችንን መምጣት ስናስብ የእግዚአብሔር ቃል ሶስት ነገሮችን ይነግረናል። የታጠበ የሰርግ ልብስ፣ ዘይቱ ያላለቀ መብራትና ወገቡን የታጠቀ የነቃ የተጋ ሕይወት እንዲኖረን አሳስቦናል። ቤተ ክርስቲያናችን ደብረ ዘይትን ማለትም የጌታን ዳግመኛ መምጣት ባሰብንበት ሳምንት ይህንን የጌታን መምጣት ወይንም ደግሞ ዳግም ምጽአቱን እንዴት አድርገን መጠበቅ እንዳለብን ወይንም መጠባበቅ እንዳለብን ደግሞ ልታስተምረን በዛሬው ዕለት ደግሞ ገብርሔር ብላ ሰይመዋለች። በጎ ቸር አገልጋይ ማለት ነው። ስለዚህ የዛሬው የትምህርታችን ርዕስ መኑ ውእቱ ገብርሔር ወምእመን፣ በጎና ታማኝ አገልጋይ የሆነ ማን ነው በሚል ርዕስ ይሆናል። ማን ነው በጎ የሆነ አገልጋይ? ማን ነው ታማኝ የሆነ አገልጋይ? ማን ነው ለሀገሩ ታማኝ የሆነ አገልጋይ? ማን ነው ለቤቱ ታማኝ የሆነ አገልጋይ?
ማነው ለቤተ ክርስቲያኑ ታማኝ የሆነ አገልጋይ ለጓደኛው ለወንድሙ ለእህቱ ታማኝ የሆነ አገልጋይ መንውቱ ገብርኤል ወመይመን በዛሬው ዕለት የተነበበልን ወንጌል የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ያለው ዘወቻችሁ ወንጌሉ ሲነበብ ስላልነበራችሁ እንደገና አነበዋለሁ እንዲህ ይላል ቃሉ ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንዳቅሙ ለአንዱ 5 መክሊት ለአንዱ 2 ለአንዱ 1 ሰጠና ወደ ሌላ ሀገር ወዲያው ሄደ 5 መክሊትም የተቀበለው ሄዶ ነገደበት ሌላ 5 አተረፈ እንዲሁም 2 የተቀበለው ሌላ 2 አተረፈ አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ ከብዙ ዘመንም በኋላ የነዚያ ባሮች ጌታ መጣና ተቆጣጣራቸው 5 መክሊት የተቀበለው ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበር እነሆ ሌላ 5 መክሊት አተረፉበት አለው ጌታውም መልካም አንተ በጎ ታማኝም ባሪያ በጥቂቱ ታምነሃል በብዙ ሾመሃለሁ ወደ ጌታ ደስታ ግባ አለው 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር እነሆ ሌላ 2 መክሊት አተረፉበት አለ ጌታውም መልካም አንተ በጎ ታማኝም ባሪያ በጥቂቱ ታምነሃል በብዙ ሾመሃለሁ ወደ ጌታ ደስታ ግባ አለው 1 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህባት የምታጭድ ካልበተንህባትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ ፈራው ሄጄም መክሊትህን በምድር ቀበርሁት እነሆ መክሊትህ አለህ አለ ጌታው መልሶ እንዲህ አለ አንተ ክፉና ሀኬተኛ ባሪያ ካልዘራሁባት እንዳጭድ ካልበተንህባትም እንድሰበስብ ታውቃለህን ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር እኔም መጥቼ ያለኝን ከትርፉ ጋር ወስደው ነበር ስለዚህ መክሊቱን ውሰዱበት 10 መክሊትም ላለው ስጡት ላለው ሁሉ ይሰጠዋልና ይበዛለትማ ከሌለው ግን ያው ያለው ይወሰድበታል የማይጠቅመውን ባሪያ በውጭ ወዳለው ወደ ጨለማ ወዳለው ጨለማ አውጡት በዚያ ልቅሶና ጥርስ ማፋጨት ይሆናል ይለናል እግዚአብሔር ስለ ቃሉ የተመሰገነ ይሁን በዚህ ታሪክ ውስጥ ቅድም እንደተናገርኩት ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግመኛ እስከሚመጣ ድረስ የርሱ የሆኑት የርሱ የሆነው እኔና እናንተ እንዴት መመላለስ እንዳለብን እንማራለን ያስተምረናል ካለን ጊዜ አንፃር ቅዳሴ ላይ ቆይተናል ዝማሬው በስተዋል እና አጥር አድርገን በዚህ ምሳሌ ውስጥ በዚህ ትምህርት ውስጥ 3 ዋና ዋና ነገሮችን እናያለን። በታማኝነት ህይወታችንን እንድንወጣው እግዚአብሔር የከበረበት ህይወት እንዲኖረን ጌታ በዚህ ምሳሌ ውስጥ የሚያስተምረንን 3 ነገሮች እናያለን። የመጀመሪያው አንደኛው የምናየው በህይወት ውስጥ ታላቁ ጥበብ እግዚአብሔር የሰጠንን ጸጋ ማወቅ ነው። ምንድነው ያልኳችሁ? በህይወት ውስጥ ታላቁ ጥበብ እግዚአብሔር የሰጠንን ጸጋ ማወቅ ነው። ሁለተኛ የህይወት ዋና ግብ በተሰጠን ጸጋ በበጎነትና በታማኝነት ለእግዚአብሔር ክብር መኖር ነው። ሶስተኛ ክፋት ለእግዚአብሔር ክብር እንዳንኖር በርሱም እንዳንደሰት የሚከለክለን ነው። እነዚህ 3 ነገሮች እናያለን። ወይም ዘርዘር አድርጋችሁ ለመያዝ ካቃታችሁ ጸጋ፣ ታማኝነት እና ክፋት በሚሉት 3 ኃይለ ቃላት ላይ እንነጋገራለን። ጸጋ፣ ታማኝነት እና ክፋት በሚሉት። ስለዚህ ወደ መጀመሪያው ነገር እንምጣ። በህይወት ውስጥ ታላቁ ጥበብ የእግዚአብሔርን ጸጋ ማወቅ ነው። ይሄ መሰረታዊ የሆነ ነገር ነው። ይሄንን ነገር ካልተገነዘብን ህይወት አስቸጋሪ ነው የሚሆነው። የመጀመሪያው ነገር ልንገነዘበው የሚገባን ነገር እግዚአብሔር ባለጸጋ አምላክ ነው። ስሙ ይክበር ይመስገን። እግዚአብሔር የጸጋ ሁሉ ምንጭ ነው። እግዚአብሔር አምላካችን
ያዕቆብ ሲናገር ያዕቆብ ምዕራፍ 1 ቁጥር 5 ላይ ምን ይላል? ከናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ለርሱም ይሰጠዋል። ካለ በኋላ ዝቅ ብሎ ምን ይላል? በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው። መለወጥም በርሱ ዘንድ ከሌለ በመዞርም የተደረገ ጥላ በርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይለናል። እግዚአብሔር የጸጋ ሁሉ አምላክ ነው። የጸጋ ሁሉ ምንጭ ነው። የጸጋ ሁሉ ባለቤት ነው። በዛሬው ምሳሌ ላይ አይታችሁ ከሆነ ምንድነው የሚለው ወንጌሉ ሲናገር? ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ይለናል። እዚህ ስለ እግዚአብሔር ጸጋ ወይም ደግሞ እግዚአብሔር በሕይወታችን ስለሚሰጠን ጸጋ በመናስብበት ጊዜ በዚህ በመጀመሪያ ውስጥ አንድ ሁለት ሶስት ነገሮችን ልንገራችሁ። የመጀመሪያው አንደኛው ነገር እግዚአብሔር የሰጠንን ትልቁን ጸጋ ትልቁን ስጦታ ልናስተውለው ይገባል። እግዚአብሔር የተረፈውን ነገር አይደለም ይሰጠን። ሰው ነው እንደዛ የሚያደርገው። እግዚአብሔር የማይጠቀምበትን ነገር አይደለም ይሰጠን። እግዚአብሔር አይ ግድ የለም ለእኔ አያስፈልገኝም የሚለውን አይደለም የሚሰጠን። ልንገራችሁ፣ እግዚአብሔር የሰጠን ተቀዳሚ ተከታይ የሌለውን አንድ ልጁን ወልደ እግዚአብሔር ኢየሱስ ክርስቶስን ነው። ክብርና ምስጋና ለአምላካችን ለእግዚአብሔር። ዛሬ ምንም ነገር የለኝም ያላችሁ አላችሁ? አንዳችም ነገር የለኝም እግዚአብሔር እኮ ምንም አልሰጠኝም የምትሉ አላችሁ? እግዚአብሔር ልጁን ሰጥቷችኋል። በባዶ ቤታችሁ ውስጥ ልጁ አለ። በምታነቡበት የእንባ ሸለቆ ልጁ አለ። በምትሰቃዩበት ስቃይ ውስጥ የእግዚአብሔር ልጅ ኢየሱስ ክርስቶስ አለ። ስሙ ከዘላለም እስከ ዘላለም ይክበር ይመስገን። አመስግኑ። ስለዚህ ጌታ አንድ መዝሙር አለ ደስ የሚለኝ፣ ጌታ ያለው ሁሉም አለው የዘላለም እርሱ ካላችሁ ሁሉ አላችሁ፣ እርሱ ከሌላችሁ ደግሞ ምንም የላችሁ፣ ምንም የላችሁ። የተንጣለለ ቤት ውስጥ ሆነው እግዚአብሔር ስለሌለበት ምንም እንደሌላቸው ሆነው የሚኖሩ ብዙዎች ናቸው። ስለዚህ የመጀመሪያው አንደኛው ነገር ትልቁ ስጦታችን ትልቁ ጸጋ ይሄ ነው። እዚህ ጋር ያለውን ጌታውን ተመልከቱት። በእግዚአብሔር የተመሰለው ያለውን ሰጣቸው ነው የሚለው። እግዚአብሔር የሰጠን ይሄንን ነው። ይገርማችኋል፣ አንድያ ልጁን ቅዱስ ጳውሎስ ሲናገር ምን ይላል? አንድ ልጁን እስኪሰጠን ድረስ ያራራ እርሱ ሁሉን እንዴት አይሰጠንም? አያችሁ፣ ልጁን የሰጠ በእንጀራ ትጠራጠር ይሆናል? ልጁን የላከልን በመስቀል ላይ እንዲሰቀል ያደረገ ዛሬ በሚታይ ነገ በሚጠፋ ሀብት ትጠረጥረዋለህ እግዚአብሔር? ስለዚህ መጀመሪያው ትልቁ ነገር ስለ ጸጋ ስናነሳ፣ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ እግዚአብሔር ልጁን የሰጠን ሰዎች እንደሆን ልናስተውለውና ልንገነዘበው ይገባል። ሌላው ሁለተኛው እዚህ ያለነው ሁላችንም እግዚአብሔር በአንድም በሌላ መንገድ ጸጋ የሰጠንን። እዚህ ውስጥ የእንጀራ ልጅ የለም። እዚህ ውስጥ ለእግዚአብሔር ባይተዋር የሆነ የለም። እግዚአብሔር በተለያየ መንገድ ጸጋ የሰጣችሁ ናችሁ። እናቶቼ እኔንም እንዳትሉ፣ አዎ እናንተን። አያቶች የሆናችሁ ከዚህ በኋላ ደግሞ ቀንድ ላበቅል ነው እንዳትሉ፣ እንደ ስምዖን እንደ ሐና በአረጋዊነት ዘመናችሁ በሽምግልና ዘመናችሁ ለእግዚአብሔር ሕዝብ እንድትጸልዩ። ዛሬ ለኢትዮጵያ የሚጸልይ እኮ ያስፈልጋል። ዛሬ እኮ ለኢትዮጵያ የሚያነባ ያስፈልጋል። እግዚአብሔር የተለያየ ጸጋ የሰጣችኋላችሁ። ወጣቶችም የሆናችሁ ሀገራችሁን፣ ወገናችሁን፣ ህዝባችሁን ሀገር አድርጎ የሰጠንን ይህንን ካናዳን፣ አሜሪካንን የምንባርክበት እግዚአብሔር የሰጠን ጸጋ አለ። ያለ ጸጋ የተቀመጠ እዚህ ቦታ ላይ የለም፣ ማንም ሰው የለም። ጸጋ አለሽ አንቺ፣ ስጦታ አለሽ፣ ስጦታ አለ። ትልቁ በህይወት ውስጥ ዋና ነገር ስጦታችንን ማወቅ ነው። እንደገና ነገር ትልቁ በህይወት ዋና ነገር ምንድን ነው? ስጦታችንን ማወቅ። ወደ መቃብር ስትሄዱ ከነ ስጦታቸው የተቀበሩ ብዙዎች አሉ። ሳይጠቀሙበት፣ ሳይሰሩበት፣ ለወገን ሳይጠቅሙ፣
አባት ለልጁ ፍቅሩን ሳያሳይ ጊዜ ሳያሳልፍ ለልጆቹ በጎ የሆነውን ነገር ሳይሰጥ እናት እንዲሁ እንዳማረረች እንዲሁ እንደተሰቃየች እንዲሁ እንዳለቀሰች በውስጧ ያለውን ታላቅ ነገር ሳትመለከት አባቶቼ እናቶቼ ወንድሞቼ እህቶቼ እግዚአብሔር ለእያንዳንዳችን ጸጋ ሰጥቶናል። ዛሬ የምትለምኑት ልመና ይሄ ነው። ዛሬ ገብርኤል ነው ቸራ አገልጋይ ታማኝ አገልጋይ በዚህ ቀን ውስጥ እግዚአብሔርን የምትለምኑት ጌታ ሆይ ይህን ስጠኝ ያን ስጠኝ ብቻ መሆን የለበትም። እግዚአብሔር ሆይ የሰጠኸኝን እንዳውቅ እርዳኝ በሉት። የሰማችሁኝ ነው። ብዙ ጊዜ ይሄንን ከዚህ በፊት የዛሬ 8 ዓመት 9 ዓመት ስመጣ ተናግሬዋለሁ። ብዙ ጊዜ አይናችን ውጪ ነው የሚሆነው። አንድ ነገር ቤታችን ቢመጣ ቤታችን ደስተኛ የሚሆን ነው የሚመስለው። አንድ ነገር እግዚአብሔር ቢያደርግልን ወይ ትንሽ ገንዘብ ቢጨምርልን ወይ ደግሞ የሆነ ነገር ቢያመጣልኝ ወይንም ቤቴ ሪሞዴል ቢሆን ወይንም ቃዬ ቢቀየር ወይንም ከሌት ብትመጣ ወይንም ከሌ ቢመጣ። ነገር ግን ብዙዎቻችን የምንዘነጋው ቤታችን ውስጥ ያለውን ጸጋ ባሎች ስሙ። ሚስቶቻችሁን እግዚአብሔር ጸጋ አድርጎ እንደሰጣችሁ ካልተረዳችሁ በቤታችሁ ውስጥ እውነተኛ ደስታን ማግኘታችሁ እህቶቼ እንደዚህ አንዳንድ ጊዜ ሌላው ቀርቶ እግዚአብሔር በረከት አድርጎ የሰጠን ልጆቻችንን እንኳን ሳይቀር እንደ ሸክም እናያቸዋለን። አንዳንድ እህቶች አንዳንድ አባቶች ለእናንተ ስል እኮ ነው ይላሉ። አይደለም ወንድሞቼ እህቶቼ፣ ልጆቻችን በረከት ናቸው። እግዚአብሔር ይክበር ይመስገን። አይናችንን ያብራልን። አሜን በሉ። አይናችንን ያብራልን። እግዚአብሔር ለእያንዳንዳችን ምን ሰጥቶናል? ንገሩ። ጸጋ ሰጥቶናል። ጸጋ ሰጥቶኛል በሉ እስኪ። ጸጋ ሰጥቶኛል። አያችሁ፣ ለዚህ ነው ካህኑ ምን ይላል? ጸጋው ለእግዚአብሔር ያሉ ምስሌክ የእግዚአብሔር ጸጋ ከእናንተ ጋር ይሁን። እናንተ የለኝም ነው እንዴ ብትሉት አንልም። ምንድነው እንደ ቃል ይደረግልን። ምስለ መንፈስህ ከመንፈስህ ጋር ማለት አንተ የተናገርከው ያ በመንፈስ ቅዱስ ተመርተህ የተናገርከው ለእኛም ይሁንልን ነው። ምንድ ለምን የእግዚአብሔር ጸጋ ነው። ስለዚህ መጀመሪያው ትልቁ ጸጋ ማን ነው ብያቸዋለሁ? የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በመስቀል ላይ ሕይወቱን የሰዋልን ለእኔና ለእናንተ የተሰቀለልን እርቃኑን የሆነልን እርሱ ትልቁ ጸጋችን። ሁለተኛ የተለያዩ ጸጋዎች እግዚአብሔር ለእኔና ለእናንተ ሰጥቶናል። ሶስተኛ ስለዚህ ጸጋ ስናስብ አብረን ማሰብ ያለብን ለእንደየ አቅማችን ነው የተሰጠን። እግዚአብሔር አዋቂ ነው። የእኛን ድካም የሚያውቅ የእኛን ችሎታ የሚያውቅ። አንዳንድ እህቶቼ ብስጭት ይሉና እኔ ይሄንን ቤት እንዴት ማድረግ እንዳለብን አላውቅም፣ ጥየው ይሄን ይሻለኛል፣ ልጆቼንም ማሳደግ አላወቁበትም፣ ያማርራሉ። እግዚአብሔር እንዴት ማሳደግ እንደምትችይ ባታውቂ ኖሮ ልጆችን አይሰጥሽም ነበር። ስለዚህ እግዚአብሔር ሆይ ያንን ግለጡልኝ በሉት። እግዚአብሔር ሆይ ያንን አሳየኝ በሉት። እግዚአብሔር ለእያንዳንዳችን እንደየአቅማችን ጸጋውን ይሰጣል። ስለዚህ ለእነዚህ ሰዎች እንደ አቅማቸው ነው የሚለው። አስተውላችኋል? ወንጌሉ እንደ አቅማቸው ለአንዱ ስንት ሰጠው? ነገሩ አምስት። ለአንዱ ስንት ሰጠው? ሁለት። ለአንዱ ስንት ሰጠው? አንድ። ብዙዎቻችን የምናተኩረው እንዴ ለምንድን ነው አምስት የሰጠው? ለምንድን ነው ሁለት የሰጠው? ለምንድን ነው አንድ የሰጠው ነው የምንለው። ቁጥሩ ላይ ነው የምናተኩረው። ወደኋላ መጣበታለሁ። ቁጥሩ ራሱ የሚገርም ቁጥር ነው። አንዳንድ ጊዜ መጽሐፍ ቅዱስ የተጻፈበት ዘመንና እኛ ያለንበት ዘመን መካከል ትልቅ ጋፕ አለ። የባህል የቋንቋ ልዩነት አለ። ያንን መሙላት አለብን። አለበለዚያ በሚገባ ከለሩን አናገኘውም፣ ቀለሙን አናገኘውም፣ ትርጉሙን አናገኘውም። ስለዚህ የመጀመሪያው ግን ላሳያችሁ የምፈልገው ላስጨብጣችሁ የምፈልገው ይሄንን ነው። በሕይወት ውስጥ ዋናው ነገር ምንድነው? የእግዚአብሔር የሰጠንን ጸጋ ማወቅ ነው። አሁን ወደ ሁለተኛው ነገር እንምጣ። ሁለተኛው ነገር ምንድን ነው? ታዲያ ይሄንን ጸጋ እንዴት አድርገን ነው ይሄንን ጸጋ እንዴት አድርገን ነው በተግባር ልናውለው የምንችለው? ማለት ለዚህ ይሄንን እግዚአብሔር የሰጠንን ጸጋ በስራ ላይ መተርጎም የምንችለው እንዴት ነው? ወንጌሉ ሲናገር ተመልከቱ ምን እንደሚል። ይህ ስጦታ ከተሰጣቸው ውስጥ ሁለቱ ወንጌሉ ሲናገር አምስት መክሊትም የተቀበለው ሄዶ ምን አደረገበት ይላል? ነገደበት፣ ሌላ አተረፈ፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ ይለናል። በጣም የሚገርም ነው። እነዚህ
ሰዎች የተቀበሉትን መክሊት ወስደው ነገዱበት። ወጡ ወረ በነገራችን ላይ በጥንት ዘመን ንግድ ስለተባለ በደም እንድታስቡ ፈልጋለሁ። አንዳንድ ጊዜ የሚመስለን ምንድነው ጸጋው ሲሰጠን ያለ ኮሽታ መሆን አለበት ነው ብለንም እናስበው። እየሰማችሁኝ ነው? ትዳር ከተሰጠም ችግር ሊኖረው አይገባም። ችግር ካለበት ይሄ ትዳር ከእግዚአብሔር አይደለም ነው። እግዚአብሔር ይቅር ይበለን። አሜን በሉልኝ። ለምን እንደዛ እንደምልንገራችሁ፣ እንዳሁኑ ዘመን አልነበረም። ያኔ ንግድ ጉዞ መጓዝ ያኔ ከባድ ነበር። አንድ ሰው ለንግድ ሲወጣ ይዘረፋል፣ ውሃ ሙላት ያጋጥመዋል፣ ወንበዴ ያጋጥመዋል፣ በሽታ አለ። ከባድ ነው የነበረው። ነጋዴዎች የሆኑ ሰዎች ለንግድ በሚሄዱበት ጊዜ ንስሐ ገብተው ነው የሚወጡት። ለምን? ምክንያቱም መመለሳቸው ሁሉ እርግጠኞች አይደሉም። ስለዚህ ሪስክ ነው የወሰዱት። ስለዚህ እነዚህ ሁለት ሰዎች እንዲህ ዝም ብለው ነገዱ ሲባል ቁጭ ብለው ኪዮስክ ከፍተው አይደለም፣ ወይም ደግሞ ባንክ ቤት ሄደው አይደለም፣ ወይም ደግሞ ዎል ስትሪት ላይ አይደለም ስታክ ላይ ያስቀመጡት። ወጥተው ወርደው ነው፣ ለፍተው ነው፣ ደክመው ነው። እነዚህ ሰዎች ፍሬያማዎች ሆኑ። ሁለት ማን ነው? አምስት የወሰደው ስንት አተረፈ? አምስት አተረፈ። ሁለት የወሰደው ሁለት አተረፈ። አሁን መጠይቃችሁ ጥያቄ ይሄ ነው፣ እነዚህን ሰዎች ትርፋማዎች ያደረጋቸው ነገር ምንድን ነው? ምንድን ነው ትርፋማዎች ያደረጋቸው? አምስት መክሊት የወሰደው እንዴት ነው አምስት መክሊት ሊያተርፍ የቻለው? ሁለት መክሊት የወሰደው እንዴት ነው ሁለት መክሊት ሊያተርፍ የቻለው? እነዚህ ሁለቱም መጥተው ለጌታቸው ሲናገሩ በጣም ወንጌሉን እንደገና ቤታችሁ ሄዳችሁ በሚገባ ተመልከቱት። የተመሰገኑት ሁለቱም አንድ አይነት ቃል ነው። የሰማችሁ ነው? አምስት መክሊትም የተዘገረው አንድ አይነት ቃል ነው። ምንድን ነው የተባለው? ኦ እግዚአብሔር ወመይመን፣ አንተ በጎ ታማኝ ባሪያ፣ ዘበውሁድ መይመነ ኮንከ፣ በጥቂቱ የታመን ሆነሃል፣ በብዙ ሾመሃል፣ ወደ ጌታ ደስታ ግባ ነው የተባለው። ሁለቱም እንደዛ ነው የተባለው። ስለዚህ አንድ የወሰደውስ አንድ ቢያተርፍ ኖሮ የሚመሰገነው ዝቅ ባለ ምስጋና ነበር? አልነበረም። የሚመሰገነው ያን ያ። ስለዚህ ሁለቱንም ጌታቸው ሲያመሰግን አይታችሁ ከሆነ የትርፋማነታቸውን ባህሪ እዚያ ውስጥ ታገኛላችሁ። ከኔ ጋር ናችሁ? እየሰማችሁኝ ነው? ፎቅ ላይ ያላችሁት እየሰማችሁኝ ነው? እናንተ እንዲያውም ጥሩ ቦታ ላይ ነው ያላችሁ። አዎ። ምንድን ነው ትርፋማ የሚያደርገው? በነገራችን ላይ ለነሱ ብቻ አይደለም፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እኔና እናንተንም እግዚአብሔር የሰጠንን ጸጋ እርሱን አክብረን የምንኖርበትን ሚስጥር በእነዚህ ሰዎች ታሪክ ላይ እናገኛለን። ጌታ ለነዚህ አገልጋዮች ያላቸው ሁለት ቃል ነው። ኦ እግዚአብሔር ወመይመን፣ አስተውላችኋል? አንተ በጎ ታማኝ ባሪያ። እንደገና በሉም ጊዜ አንተ በጎ ታማኝ ባሪያ። በጎ ቸር፣ የተለያየ ትርጓሜ ያለው በጎ ታማኝ ባሪያ። እነዚህ ሁለቱን ነገሮች ጥቂት ጊዜ እንመልከታቸው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ በሕይወታችሁ በኑሯችሁ እግዚአብሔር የሰጣችሁን ጸጋ ልታበዙበት የምትችሉት ፍሬያማ ሕይወትን ልትመሩ የምትችሉት እነዚህ ሁለት ነገሮች በሕይወታችሁ ሲኖሩ ነው። ምንና ምን? በጎነትና ታማኝነት። እንደገና ደግሞ አለው። ምንና ምን? በጎነትና ታማኝነት። በነገራችን ላይ ሁለቱን መነጣጠል የለባችሁ። አንዳንድ ሰዎች በጎነትን ብቻ ይዘው ታማኝነትን ወደ ጎን የሚያደርጓሉ፣ ታማኝነትን ይዘው በጎነትን ወደ ጎን የሚያደርጓሉ። ሁለት ምሳሌ ላሳያችሁ። መካከለኛው ምስራቅ ላይ እያያችሁ ነው። ሰዎች ቦምብ ታጥቀው ቤተ ክርስቲያን ሄደው ሕፃናት መካከል ቆመው ራሳቸውን ያፈነዳሉ። አይታችኋል አይደል? የግብፅ ወንድሞቻችን ቤት ሲገሉ እንደነበር። እነዚያን ራሳቸውን የሚገሉትን ሰዎች ወይንም ደግሞ ራሳቸውን እንዲገሉ ያስተማሩትን ሰዎች ብትጠይቋቸው የሚነግሯችሁ ነገር ምንድን ነው? ለእግዚአብሔር ነገር ምን ብለናል ብለው ነው? ቀንተናል ብለው፣ ታማኝ ነን ብለው። ግን የጎደላቸው ዋና ነገር ቢኖር ምንድን ነው? በጎነት ነው፣ ቸርነት ነው። በጎነት ነው፣ ቸርነት ነው። ስለዚህ ዴፊኒሽን ልስጣቸው።
በጎነት የሌለው ታማኝነት ወደ አክራሪነት ያመጣል። የሰማችሁኝ? በጎነት የሌለው ታማኝነት ወይንም ደግሞ ምህረት የሌለው ታማኝነት ወደ አክራሪነት ያመጣል። ጌታን ያሰቀላቸው ዘይላቸው 38 ዓመት ሙሉ የታመመው አልጋን ይዘህ ሲሉ እነሱ ያንቀጠቀጣቸው ነበር። ለምን? ለእግዚአብሔር ታማኞች ይሆኑ መስዋዕት የጎደላቸው ነገር ምንድነው? ታማኝነት። ወደዚህ ደግሞ ወደ አሜሪካና ወደ ካናዳ እንመጣ። ብዙ ሰዎች በቆ የሆኑ መስዋዕት የእግዚአብሔርን ቃል ከአደባባያቸው ከሀገራቸው ምን ያደረጉ እየገፉ ለእግዚአብሔር ቃል ታማኞች ከመሆኑ ይልቅ ሁሉም ነገር ልክ እንደሆነ ምንም ኃጢአት የሚባል ነገር እንደሌለ አድርገው ሲናገሩ ነው ያለው። እንደገና ደግሞ ነግራችኋለሁ፣ ታማኝነት የሌለበት ለእግዚአብሔር ቃል መታዘዝ የሌለበት በጎነት ጅልነት ነው፣ ሞኝነት ነው፣ ቂልነት ነው። ቤታችን ውስጥ እነዚህ ሁለት ነገሮች በአንድነት ከሌሉ ለቤታችን አደጋ ነው የሚሆነው። አንዳንድ ጊዜ ባል ሚስትን አንገቷን የሚያስደፋ እንባ በንባ የሚያደርጋትን የሚያቆስላትን ቃል ሲናገር እናያለን። የዚህ ጊዜ ለምንድን ነው እንደዚህ የምታሳዝናት ብላችሁ ብትጠይቁት እኔ የምናገረው እውነቱን ነው ይላል። ነገር ግን ያለ ፍቅር የሆነ እውነት ወደ ጭካኔ ይመራል። የሰማችሁ ይህ እውነትን መግለጽ ያለብን በምንድን ነው? በፍቅር ነው። አንዳንድ ጊዜ በጎነትን ብቻ በቃ ምን አለበት እንደፈለግ ነው ብንኖረው የምንለበት ጊዜ አለ። በተለይ ቶች ይላል ወንዶችም የላቸውም ማለት አይደለም። የምን መጨናነቅ ነው? በጀቱም አያስፈልግም እንደፈለግ ነው እንው ክሬዲት ካርዱ ይላጥ የምንልበት ጊዜ አለ። ይቅርታ ቦርሳውም ይገዛ። ያም ደግሞ ጅልነት ነው። ለምን አላውቅም። የካናዳው አሜሪካ ላይ ከአመት እስከ አመት ለኢንተረስት ብቻ የሚሰሩ ሰዎች ናቸው ያሉት። ለኢንተረስት ብቻ የሚሰሩ ሰዎች ናቸው ያሉት ይመስላል። ምናልባት ብዙዎቻችን ላይ መስለን ይችላል የክሬዲት ካርድ ጉዳይ ከጸሎት ጋር ቀጥተኛ ግንኙነት እንዳለው አይመስለን ይሆናል። መንፈሳዊነት የሌለው ገንዘባችንን የምንይዝበት አያያዝ መንፈሳዊ ማንነታችንን እንደሚያመለክት ታውቃላችሁ። አንድ ታዋቂ የሆነ የዩኤስ ሴኔት ላይ ሴኔተሮችን የሚመክር የሚያስተምር ሰው ምን አለ? ዋሌትህን ወይም ቼክቡክህን አሳየኝና ምን አይነት መንፈሳዊ ህይወት እንዳለህ ነግራለሁ አለ። ማለት ገንዘባችንን የምናጠፋበት ያ ነገር ማንነታችንን የሚገልጥ ነው። ስለዚህ ታማኝነትና ምን አልኳችሁ ነገሩ በጎነት ሁለቱ በአንድነት መኖር አለበት። በጎነትና ታማኝነት። አንዳንድ ጊዜ ወደዚህ ቤተ ክርስቲያን የሚመጡ ሰዎችን ሳናውቅ ጎድተናቸው እንደምንልካቸው ታውቃላችሁ። ሳናውቅ ጎድተናቸው እንልካቸዋለን። እኔ ክርስትና ልትነሽ ነው እንዴ ዛሬ የመጣሽው እንላቸዋለን። እንኳን ደህና መጣሽ እንደማለት ፈንታ፣ እንኳን አየሁሽ እግዚአብሔር ይባርክሽ እንደማለት ፈንታ ያኔ ልባቸው ይሰበራል። ለምን እንደመጡ አናውቅም። ምን እንዳመጣቸው አናውቅም። ምናልባት ዛሬ ለመጀመሪያ ጊዜ የመጣችሁ ትኖራላችሁ። በዚህ አጋጣሚ እግዚአብሔር ይባርካችሁ። ያ ወንድም ለምን እንደመጣ አናውቅም። ምን ሸክም ኖሮት እንደመጣ አናውቅም። ብዙ ሰዎች ከቤተ ክርስቲያን ውስጥ ተጎድተው የሚሄዱበት ጊዜ አለ። ራሳችንን የሃይማኖት ፖሊሶች ያደረግን አንዳንዶቻችን፣ ሰውን የምንከስ ሰውን የምንሰድብ ዛሬ ዛሬማ ሊቀ ጳጳሱን ሳይቀር ሊቀ ካህናቱን ሳይቀር የምንዘረጥጥ 30 ዓመት 40 ዓመት ጤናው የጎደለው ልጆቹን በድህነት ያሳደገ ለእግዚአብሔር የወደቀው ነው የተነሳው። እግዚአብሔር አሁንም ጤናውን ይጠብቅልን። አማላጅ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በጎነትና ታማኝነት ሲጎድለን ብዙ ሰዎችን እንጎዳለን። ብዙ ሰዎችን እንጎዳለን። የሰዎችን ስም እንሰብራለን። የሰዎችን አንገት እንሰብራለን። እናቆሽሻለን። ስለዚህ ወደዚህ ወደ ሁለቱ ነገሮች እንደገና ልምጣ። ምክንያቱም እነዚህን በደንብ በሚገባ እንድናያቸው ፈልጋለሁ። በተለይ በዚህ ዘመን እነዚህን ነገሮች በሚገባ ካለመገንዘባችን የተነሳ ብዙዎቻችን ወደ ብዙ አስቸጋሪ ነገር ውስጥ ገብተናል። ቅድም እንደነገርኳችሁ በጎነት በውስጡ ሰፊ ትርጉም ያለው ፍቅርን፣ ርኅራኄ፣ ምህረትን የያዘ በጎ የሆነ ሰው ነገሮችን የሚያየው እግዚአብሔር ከሚያይበት አንጻር ነው።
ለፍቅር ልቡ ይጸፋል የሰው ውድቀት ይነካዋል ወንድሙን በኃጢአት ውስጥ ቢያየው የሚቀርበው እንባ ነው የሚቀርበው የወንድሙን ገበና መሸፈን የሚቀርበው እግዚአብሔር እርሱን እንዴት እንደማረው ማሰብ በጎነት ሳይኖረን እግዚአብሔርን ማገልገል አንችልም በጎነት ሲኖረን ደግሞ የዚህ ዓለም ነገር ልባቸውን የሰበረው የዚህ ዓለም ሸክም ትከሻቸውን ያጎበጠው የተካቡ የተገፉ የተናቁ ገለል የተደረጉ ወደኛ ይመጣሉ ማን ነው ትልቁ በጎ የተባለ እግዚአብሔር ራሱ ስለዚህ በጎ ሰዎች ስንመስል የምንመስለው ማንን ነው እግዚአብሔር ነው ቸር የተባለ እግዚአብሔር ሄር እግዚአብሔር ይለዋል ሄሬ የተባለው ቸር የተባለው ማን ነው? እግዚአብሔር ብቻ ሌላ ማን ነው? እና እግዚአብሔርን መምሰል እንጀምራለን ጌታችንን መምሰል እንጀምራለን ጌታችን መድኃኒታችን ኢየሱስ ክርስቶስ በነገራችን ላይ በዚህ ምድር ሲመላለስ ተዚላችሁ ሆነ በሱ ዙሪያ ይሰበሰቡ የነበሩት እንደማን ናቸው? ተዚላችሁ ኃጢአተኞች ቀራጮች ዓለም የተፋቸው ጋኔን የያዛቸው በዚህ ዓለም ስፍራ የሌላቸው ምንድን ነው የሳባቸው ምንድን ነው ያቀረባቸው በጎነቱ ነበር የአምላካችን በጎነት ነበር በጎነት ያጣንበት ያ ህይወት መንፈሳዊ ህይወት አይደለም እግዚአብሔር አይከብርበትም ሁለተኛ ያነሳነው ታማኝነት ነው ማለት ኦ ገብር ሄር ወመይመን መይመን የሚለው ቃል ታማኝነት ሲባል ሁለት አይነት ትርጉም አለ አንደኛው በእግዚአብሔር ላይ መደገፍን የሚያመለክት እግዚአብሔርን ማመንን የሚያመለክት በሁለተኛ ደረጃ ደግሞ የእግዚአብሔርን አደራ ለመጠበቅ ታማኝ መሆንን የሚያመለክት ማለት ክርስቲያን መሆን ያለበት እንደዚህ ነው እኔና እናንተ መሆን ያለብን እንደዚህ ነው እየሰማችሁኝ ነው አዎ ተከታተሉ ግዴላችሁ እኔና እናንተ መሆን ያለብን በእግዚአብሔር የታመንን እና እግዚአብሔርኛ ያመንን መሆን አለ አደራው የሚሰጠን መሆን አለብን መይመን ማለት ያን በቃሉ ታማኝ ሆነን ለተዛዙ ታማኝ ሆነን ለተሰጠን ጸጋ ታማኝ ሆነን ስንሆን የምንታመነው በእግዚአብሔር ላይ ከሆነ ማንም አያናውጠን በእግዚአብሔር የሚታመኑ ለዘላለም እንደማይናወጥ እንደዚህው ተራራዎች ናቸው ይላል በሰው የምንታመን ከሆነ ግን ሸምበቆን እንደመደገፍ ነው ይላል ሸምበቆ ይሰበራል እኛም እንቆስላለን ስለዚህ ነው እነዚያ ሁለቱ ትርፋማዎች የሆኑት እነዚህ ሁለት አበይት ነገሮች በህይወታቸው በመያዛቸው ነው ምንና ምን ነገሩን ይደገና ታማኝነትና በጎነት ነጣጥለን ነው መያዝ ያለብን አይደለም ታማኝነት የሌለው በጎነት ምንድነው ብያቸዋለሁ ጅልነት ነው ብያቸዋለሁ አይደለም በጎነት የሌለው ደግሞ ታማኝነት ምንድነው ብያቸዋለሁ አክራሪነት ፋናቲሲዝም ነው ማለት ሰው ላይ ጭካኔ እንዲሞላብን ያደርገናል እህታችንን እናቆስላለን ወንድማችንን እናቆስላለን ልጆቻችንን እናሳዝናለን ቤታችን በሰላም አይሞላም እግዚአብሔር ቤት እንኳን መተን ሰው ላይ መጠቆም ነው የሚቀናን አለባበሷን አረማመዷን አካሄዷን ስንት ቀን ቤተክርስቲያን እንደመጣች ከማን ጋር ጓደኛ እንደሆነች ያ ነው የሚታየን የኛ ራህ የኛ ምህረት እግዚአብሔር ያደረገልን ነገር አይታየንም እነዚህ ሁለቱ ግን አባቶቼ እናቶቼ ወንድሞቼ እህቶቼ ፍሬያማዎች እንዲሆኑ ያደረጋቸው በጎነትና ታማኝነትን በጣምራ በመያዛቸው ኦ ገብር ሄር ወመይመን አንተ በጎ ታማኝ ባሪያ አንተ በጎ ታማኝ አገልጋይ ስለዚህ ሁለተኛው ለእግዚአብሔር ክብር መኖር የምንችለው የተሰጠንን መክሊት ማትረፍ የምንችለው በበጎነትና በታማኝነት ስንመላለስ ነው። ሶስተኛውንና የመጨረሻውን ልናገር እና ደበልማለሁ አይዟችሁ። ሶስተኛው እግዚአብሔር የሰጠንን ጸጋ እግዚአብሔር የሰጠንን መክሊት እግዚአብሔር የሰጠንን ህይወት እግዚአብሔር የሰጠንን ትዳር ደስተኞች ሆነን እንዳንኖር እግዚአብሔር የከበረበት እንዳይሆን የሚያደርግ መሰናክል ነው ይሄ ሶስተኛው ምን አይሆን አንድ መክሊት የተቀበረው ምን አደረገ ወሰደና ምን አደረገው ቀበረ አንዳንድ ሰዎች ይሄ ቀልድ አይደለም ነገራቸው የተጻፈ ነገር ነው ማነብላቸው ጎሽ እንኳን አደረገ ያሏል ለምን ምክንያቱም እንዴ እንዳይጠፋበት ነው የቀበረው ያሏል ነገር ግን ሙሉውን ታሪክ አላነበቡት ወስዶ ምን አደረገው ቀበረ
የሰውየው ማንነት ወነተኛ ባህሪው የተገለጠው ጌታው መጥቶ ሲያናገረው ሌሎቹ የመጡ ጌታዬ አንተም ሊሰጠኝ ነበር ይሁንና ይሄንን አተረፈ አንተ ይሄን አድርገልኝ ነበር ይሄንን አተረፈ እያሉ ሲናገሩ ይህ ሰው ግን መጥቶ ምን አለ አንድ መክሊት የተቀበለውን ደግሞ ቀርቦ ቁጥር 24 ላይ ነው ምዕራፍ 25 ላይ ማቴዎስ ወንጌል አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህባት የምታጭ ካልበተንባትም የምትሰበስብበት ጨካኝ ሰው መሆንን አውቃለሁ ፈራው ሄጄም መክሊትህን በመደብ ቀበርኩት ወደ ሰውየው ምላሽ ከመሄዳችን በፊት ቀድም የነገርኳችሁ አንድ ነገር አለ ብዙዎቻችን እንደሳሳተው እቺ 1 2 እና 5 የምትለው ቁጥር ላይ ነው ይያቻው ያንን ግን ማወቅ የምትችሉት መክሊት ማለት ምን ያህል ቫልዩ እንዳለው ስናውቅ ለምሳሌ ዲናር የሚል ታገኛላችሁ ዲናር የዛን ጊዜ አንድ ዲናር ማለት የአንድ ቀን ደሞዝ ማለት ነው መክሊት ብዙ ሊቃውንቶች እንደተስማሙበት በአሁኑ ዘመን አንድ መክሊት ቢተረጎም ወይንም ደግሞ ቢመነዘር 960 ሺህ የአሜሪካን ዶላር ያወጣል የሰማችሁኝ ስለዚህ አንድ ዲናር ማለት 1 ሚሊዮን ለማለት በቀላሉ ስናጠጋጋው ማለት ትንሽ ገንዘብ አይደለም የተሰጠው ብዙ ገንዘብ ነው የተሰጠው በነገራችን ላይ በዛ ዘመን ሀብታቸውን በመክሊት የሚቆጥሩ በጣም ጥቂት ሰዎች ብቻ ናቸው የነበሩት ነገስታት ናቸው መቁጠር የሚችሉት ማንም ተራ ሰው በመክሊት ሀብቱ አይቆጥርም ነበር ምን ማለት እንደሆነ ታውቃላችሁ ለኔና ለእናንተ የተሰጠን ጸጋ በዋጋ የሚቆጠር አይደለም እግዚአብሔር ይክበር ይመስገን እየሰማችሁኝ ነው ለኔና ወንድሞች እህቶች አባቶች እናቶች ኑሯችሁን ባንክ ቤት ባለ ገንዘባችሁ ወይንም በገዛችሁት ቤት ወይንም በምትኖሩበት የክራይ ቤት እንዳትመዝጉት ህይወታችሁ ምን ያህል ያወጣል ነፍሳችሁ ምን ያህል ታወጣለች በመስቀል ላይ ዋጋ የከፈለበትን ስንት ገንዘብ ታወጡለታላችሁ ስጋ ወደሙን በስንት ገንዘብ ትገዙታላችሁ 1 ሚሊዮን 2 ሚሊዮን 3 ሚሊዮን 4 ሚሊዮን 10 ሚሊዮን ጌታ ምን እንዳለ ታውቃላችሁ ሰው ዓለሙን ሁሉ ቢገዛ ቢነዳ ነፍሱን ቢያጣ ምን ይጠቅመዋል ምን ያደርግለታል አያችሁ ይህ ሰው የተሰጠውን አልተረዳም ነበር በምንድን ነው የምናውቀው ምን እንዳለ ተመልከቱ ጌታ ሆይ አለ እንደው በጣም እኮ ነው የሚገርመው ካልዘራህባት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆን አውቃለሁ አስምሩበት ይሄን ምን ሰው ነህ አለው ጨካኝ ሰው ነህ አለው ሁለት ነገሮች የተናገረውን የሚጣረሱ ሁለት ነገሮች አንደኛ ጨካኝ ቢሆን ኖሮ ቀድሞም አንድ መክሊቱን አይሰጠውም ነበር ለምንድነው አንድ መክሊት የሰጠው ለምንድነው ሁለት መክሊት ያሰጠው ተመረናል ዛሬ ለምንድነው እንዳቀሙ ስለነበር ስለዚህ የመጀመሪያው እግዚአብሔር ጸጋውን ሰጥቶታል ያለውን ሰጥቶታል እንደሚችለው መጠን ሰጥቶታል አንድ ሁለተኛ ጨካኝ መሆኑን ዝም ብሎ ተናገረ እንጂ በክፋት ተናገረ እንጂ በተንኮል ተናገረ እንጂ ጨካኝ መሆኑን ቢያውቅ ኖሮ አስቀድሞ ይታዘዘው ነበር ግን በአመጽ ነው የጠበቀው የሰማችሁ ስለዚህ ነው ጌታ ምን አለ ጨካኝ እንደሆንክ ታውቃለህ አለ ይሄማ ቢሆን ኖሮ ገንዘቤን ለለዋጮች በሰጠ ከነትርፉ ባመጣህልኝ ነበር ስለዚህ አሁን ይህን ሰው ታዲያ አባቶቼ እናቶቼ ቶሮንቶዎች ይህን ሰው ፍሬያማ እንዳይሆን ያደረገው ነገር ምንድን ነው ፍሬያማ እንዳይሆን ያደረገው ዛሬ እኛ ፍሬያማዎች እንዳንሆን የሚያደርገን ነገር ነው ዛሬ እቤታችሁን ኑሯችሁን አደራችሁን ይሄንን ትምህርት ከሌት በሰማች እንዳትሉ ይሄንን ትምህርት ከሌት በሰማው እንዳትሉ ይሄ ትምህርት ለኔና ለእናንተ ነው አሜን በሉልኝ ለኔና ለእናንተ ነው ስለዚህ ዛሬ እቤታችንን ኑሯችንን ሀገራችንን የሰማችሁኝ ነው ሀገራችንን ቤተክርስቲያናችንን ፍሬያማ እንዳንሆን ሰላም እንዳይኖረን የሚከለክለን ነገር ነው ይሄንን ሰው ፍሬያማ እንዳይሆን ያደረገው ምንድን ነው እሱ ልክ እነዚያን ሰዎች ጌታ ምንድን ነው ያለው ኦ ገብርኤል ወመይመን አይደል ያላቸው ምንድን ነው ያላቸው አንተ በጎ ታማኝ ምንድን ነው ያላቸው አንተ
ሰው ደግሞ ጌታ ምን አለው? ኦ ገብር ሐካይ ኦ ገብር እኩይ አለ። ሐካይ እንደገና ደግሞ የተናገረው አለ ኦ እኩይ ገብር ሐካይ ነው። ደዛ የመጀመሪያው ክፉ ነው እኩይ፣ ሁለተኛው ሐካይ ነው። መጣበታ እነዚህ ሁለት ነገሮች ያዝ። የመጀመሪያው ክፉ አማርኛው ሐኬተኛ ይላል። የመጀመሪያው ክፉ ነው፣ ሁለተኛው ሐኬተኛ ሰውን ፍሬያማ እንዳይሆን የሚያደርጉት ሁለት ነገሮች ቢኖሩ እነዚህ ናቸው። ቤታችሁ ውስጥ እነዚህ ሁለት ነገሮች ካሉ ቤታችሁ ሰላም አይሆንም። ምንና ምን? ክፋትና ሐኬት። ዛሬ ሐኬትን ማታውቁ በደንብ ይዛችሁ ትሄዳላችሁ። ምን ማለት ነው ሐኬት? ሐኬት ማለት ክፋት ክፋት ነው ታውቃላችሁ። ክፋት ማለት በጎነት የሌለው ልብ ማለት ነው። ክፋት ማለት ተንኮል ማለት ነው። ክፋት ማለት ጥመት ማለት ነው። የእግዚአብሔርን በጎ ነገር በክፋት መለወጥ ማለት ነው። ክፋት ያ ሐኬት ማለት ደግሞ ስንፍና ልግመኝነት ማለት ከድካም የተነሳ ፎይ ልረፍ ማለት አይደለም። ልግመኛ መሆን መልካም ነገር በቤታችን እንዲከናወን አለመፈለግ፣ ለእግዚአብሔር ነገር ታማኝ አለመሆን ነገር ይታያቸዋል። የበጎነት ተቃራኒ ምንድን ነው? ክፋት ነው። የታያችሁ ነው። የበጎነት ተቃራኒ ምንድን ነው ብያቸዋለሁ? ክፋት ነው። የታማኝነት ተቃራኒ ምንድን ነው? ሐኬት ነው። ሐኬት ነው። እነዚህ ሁለት ነገሮች ሲኖሩ ቤታችን ሰላም ያጣል። ኦ እኩይ ገብር ወሐካይ፣ ክፉ ይሆን ሐኬተኛ ይሆን አለ እግዚአብሔር ነው የተናገረው። ሰው አይደለም ይሄንን ሚዛን የሰጠው። ያንን ሰው እንዲቀብር ያደረገው እነዚህ ነገሮች ናቸው። ስለዚህ እነዚህ ነገሮች በደንብ እንመልከታቸው፣ እንያቸው። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ዛሬ ከብዙዎቻችን ቤት ደስታችንን እየሰረቀ ያለው፣ ለእግዚአብሔር ክብር እንዳንኖር እያደረገ ያለው፣ በእግዚአብሔር ላይ ያለንን እይታ እያጣመመ ያለው ክፋትና ልግመኝነት ነው። ክፋትና ስንፍና ነው። አንዳንድ ጊዜ የራሳችንን ክፋት ለእግዚአብሔር ልንሰጥ እንፈልጋለን። ነገር ግን ክፉ ልብ ደግ ነገርን አያበቅልም። ምሬት የክፋት መሬት ነው። መራራ ስርን ያወጣል። ለምንድን ነው ይሄንን የተናገርኩት? ለምንድን ነው ይሄ ሰው ክፉ ሰው የሆነ? እንዲሁም ዝም ብዬ ሳስበው ምናልባትም ይህ ሰው የተሰጠውን ጸጋ ይዞ ከሌሎች ጋር ራሱን ሳያነጻጽር አልቀረም። እነ ከሌ 2 መክሊት ተሰጥቷቸዋል፣ እነ ከሌ 5 መክሊት አላቸው፣ እኔ ግን ይሄንን ይዤ እንገታገታለሁ። ያማርራል፣ ያማርራል፣ አያመሰግንም። በእንደዚህ ያለ መንገድ በእንደዚህ ያለ ህይወት ውስጥ ያላችሁ አላችሁ፣ ምስጋና ቤታችሁ ውስጥ የጠፋ ሰዎች አላችሁ። ያ ማለት የሚያስለቅስ ነገር የለም ማለት አይደለም፣ የሚያስነባ ነገር የለም ማለት አይደለም። ነገር ግን የእግዚአብሔር መንፈስ ሲነካ፣ እግዚአብሔር ሲጎበኘን በእንባ ውስጥ እንኳን ሆነን ተመስገን እንለዋለን። በሸለቆ ውስጥ ሆነን እንኳን ተመስገን እንለዋለን። ይህንን ሰው መክሊቱን እንዲቀብር ያደረገው ይሄ። ወደ ሀገራችን ነገር እንምጣ። ሁላችንም ልብ ያለ ነገር ስለ ምንድን ነው እዚህ ደረጃ ላይ ያደረሳት ሀገራችን? እጣፍ መስቀለኛ መንገድ ላይ እንድትሆን ያደረጋት ዛሬ አልፎ ተርፎ ኢትዮጵያ የምትባል ሀገር ትኖራለች ወይስ አትኖርም ብለን እስከ መነጋገር ድረስ እንድንደርስ ያደረገ ምንድን ነው? እነዚህ ሁለት ነገሮች ናቸው፣ ክፋት እና ሐኬት ናቸው። ላለፉት ዓመታት ሀገራችን ላይ እንደ ትልቅ ፖሊሲ ያራመድነው የምሬት ፖሊሲ፣ የመርገም ፖሊሲ፣ አንዳችን አንዳችንን መርገም፣ አንዳችን አንዳችንን መጥላት፣ ወጣቱ ሽማግሌዎችን መጥላት፣ ሽማግሌዎችን ወጣቱ መርገም፣ ያንን ፖሊሲ ነበር ያለው። ዛሬ ሀገራችንን ለዚህ ሁኔታ ዳርጓታል። ኃያላን የተባሉት ሁሉ ሳይቀሩ ዛሬ የሚናገሩትን የሚጽፉትን የተለያዩ ታላላቅ ተቋማት የፖለቲካ ተንታኞች የሆኑት
በዚህ ሀገር ላይ ያሉ በካናዳም በአሜሪካም የሚጽፉትን ተመልከቱ። ስለ ሀገራችን የሚያሳዝን ነገር ላይ ታላቅ ታሪክ ያለን እኛ እዚያ ደረጃ ላይ ደርሰናል። ለምንድን ነው ፍሬያማዎች ያለው? ምክንያቱም ክፋትና ሀኬት መገለጫችን ስለሆነ ነው። ባለትዳር ስለሆንኩኝ ብዙ ጊዜ ስለ ትዳር እናገራለሁ። አንዳንድ ጊዜ ለትዳራችን ሰላም ማጣት ብለን ብናስቀምጣቸው የማይሆኑ ነገሮች ናቸው። አንዳንዶቻችን ገንዘብን እናነሳለን፣ አንዳንዶቻችን ስራን እናነሳለን፣ አንዳንዶቻችን እግዚአብሔር ይቅር ይበለንና ልጆችን እንኳን ምክንያት እናደርጋለን። የምንጣላው በልጆቻችን ምክንያት ነው እንላለን። አይደለም፣ እነዚህ ሁለት ነገሮች ቤታችን ውስጥ ስለሚታዩ ነው። እግዚአብሔር ይቅር ይበለን፣ አሜን በለን። ስለዚህ ጌታ ምን አለው? አንተ ክፉ ሀኬተኛ ባሪያ፣ ጨካኝ መሆኔን በምን አውቃለሁ? ቤተክርስቲያናችን ሰላም ያጣችሁ ለምን ይመስላችኋል? ክፋት ነው ልንገራችሁ፣ ክፋት። ፈተና የለባትም አይደለም ቤተክርስቲያን። ቤተክርስቲያን በየዘመናቱ ፈተና አጋጥሟታል። በዮዲት ጉዲት ጊዜ ፈተና አጋጥሟታል። በግራኝ ማህበር ጊዜ ፈተና አጋጥሟታል። በየዘመናቱ ፈተና አጋጥሟታል ቤተክርስቲያን። ፈተናውን አልፋ ሄዳለች። ፈተናውን ያለፈችው ግን ቅዱሳን አባቶች ስለነበሯት በክፋት አይደለም፣ በተንኮል አይደለም፣ አይን ባወጣ ሐሰት አይደለም። በእውነት በእግዚአብሔር አደባባይ እኮ ነው ያለን። ዛሬ በጣም የሚገርማችሁ ነገር ሁሉ ጊዜ ጠላት የሚያደርገው እንደዚህ አይነት ካቴድራል እግዚአብሔር ሲሰራ፣ ይህን ካቴድራል ለመስራት ቅድም ተናግሬዋለሁ፣ አባቶቻችን ዋጋ ከፍለው፣ እናንተ እዚህ ያላችሁት እኔ ራሴ ምስክር ነኝ። በእውነት በወላዲተ አምላክ መንበር ፊት ነው ቆሜ የምናገረው። ስራ የሌላቸው እናቶቻችን ካፋቸው እየነጠቁ አንድ ሺህ እኮ አይደለም፣ ሁለት ሺህ አይደለም፣ ሶስት ሺህ አራት ሺህ ብር ሰጥቻለሁ ሲሉ እኔ ጉልበቴ ይብረከረክ ነበረ እየደነቀቀ። ከየት አምጥተው ነው የሚሰጡት እያሉ የእነዚያ እናቶች ደም ነው ይህን ካቴድራል የሰራው። መስራት ከባድ ነው፣ ለማፍረስ መሞከር ቀላል ነው። እግዚአብሔር አፍራሾች ከመሆን ይጠብቀን፣ አሜን በሉልን። አንዳንዶች አፋቸውን ሞልተው እንረከበዋለን ሲሉ ይገርመኛል። እንረከበዋለን እና ያንን የሚያደርጉት ደግሞ በክፋት ነው። ያንን የሚያደርጉት በተንኮል። የኔን ምስክርነት ልንገራችሁ። እኔ ስለ ራሴ አልናገርም፣ አባቶቼ እናቶቼ እና ብዙ ሰዎች የገዛ ቤተ ክርስቲያኔ 16 ዓመት አገልግያለሁ። አንድ ቀን የደረሰብኝን የተሰደብኩትን ተናግሬ አላውቅም። አንድ ቀን እንደ ምን ልበላችሁ እንደ በረዶ እየወረደብኝ ያለው ተናግሬ አላውቅም። መላ ወጣትነቴን ያሳለፍኩት በስደት ነው ማለት ይቻላል። የመጀመሪያው የስደቴ ምክንያት የሆነውን በነገራችሁ ታለቅሳላችሁ። እኔ ብቻ ሳልሆን የቤተክርስቲያን አባቶች ሁሉ የተሰደዱበት ነው። አንድ ክፉ የሆነ ሰው ቤተ ክርስቲያን ውስጥ ክፉ የሆነ ሰው ፎርጅድ የሆነ ዶክመንት አዘጋጀ። ዶክመንቱ ልክ እኛ የፕሮቴስታንት እምነት ተከታዮች እንደሆነ አድርጎ የሀገረ ስብከቱን ሊቀ ጳጳስ ሳይቀር የኔ አባት የነበሩ የሚያስተምሩኝ የነበሩ የደብረ አለቃ የነበሩ ሊቅ የሆኑ አባት የእሳቸውን ስም ሳይቀር እኚህን ሊቅ እንገራችሁ ስራቸው በአብይ ጾም አገልግሎታቸውን ነው የምነግራችሁ። በአብይ ጾም ሆነ ከዓመት እስከ ዓመት ቤተክርስቲያን ከፍተው የሚገቡት እሳቸው ናቸው። አብይ ጾም ላይ ሌሊት 1 o'clock ላይ ነው ሰዓታት የሚቆሙት መጥተው ከካህናቱ ጋር። ሰሞነኛ የሚባል የለም እዚያ ደብር ላይ። ሰዓታት እንቆማለን። ሰዓታቱን እንደጨረስን ወትቤ ማርያም ሲባል ወደ ቅኔ ማህሌቱ እንሄዳለን። አብይ ጾም ማነው ጾመ ድጓ ይጀምራል። አደራረስ ስብሐተ ነግህ ይደርሳል። ከዛ በኋላ ለእረፍት ብንወጣው 9 o'clock ላይ ነው። 9 o'clock ላይ ለእረፍት እንወጣለን። የ30 ደቂቃ ብሬክ አለ። ከዛ በኋላ እረፍት አድርገን ተመልሰን እንገባለን። እንደገና ጾመ ድጓው ይቀጥላል። ከዛ በኋላ ቅዳሴ 12:30 ላይ ከሰዓት በኋላ ማለት ነው ቅዳሴ እንገባለን። 40 ቀን
አንዳንድ እንደዛ ነው ይሆን ቅዳሴ እንወጣለን ስሪዮ ክሎክ ነው መውጣት ያለብን ቀስ ተብሎ ነው መቀደስ ያለው ስሪዮ ክሎክ ላይ እንወጣለን ስሪዮ ክሎክ ወጥተን ምሳን በላና ተመልሰን ለሰርክ ጸሎት እንመጣለን ሁላችንም ተመልሰን ሰርክ ጸሎት ላይ መጥተን ሁላችንም ማድረስ አለብን አድርሰን እንተኛለን ትንሽ ቆይተን ከዛ በኋላ ጠዋት እንደገና እንነሳለን እንደዛ ያለው ቦታው ታላላቅ ሊቃውንት የነበሩበት ነው እና ለቃ ለማ የነበሩበት ነው የመንግስቱ ለማ አባት ማለት ነው የቦታው የራሱ የሆነ ቀለም አለ እኛ አባት ከነዚያ መምህራን የተማሩ ናቸው ማንንም ሰው የቦታው ቀለም አያውቅም እሳቸው ናቸው ለትውልድ ለማስተላለፍ የቦታው ምን ይባል እየሞከሩ ይያለ የእሳቸውን ስም ሳይቀር ፎርጅድ ላይ አስቀምጣው በዛ ምክንያት ከስራ ተፈናቀሉ እነሱ እኔ ከትምህርት ቤት ተባረሩ ምን እንደሆነ ታውቃላችሁ ግን አንድ ነገር ሚስጥር ልንገራችሁ እኛ አባት ምን እንዳሉ ሳለቀስ ተማርሬ በቃ ሌላ ነገር ሆናለሁ ምናምን ስራቸው ምናሉ ታግሰ ከቆየ የእግዚአብሔርን ፍርድ ታያለህ እያዘንኩ ነው መነግረው እሳቸው ዛሬ በክብር ነው ያሉት እግዚአብሔር ይክበር ይመስገን በልጆቻቸው ተከበው ወደ ስራቸው ተመለሱ ምን ሆነ ባጭቃ ፎርጅቱ በሐሰት እንደተሰራ መንግስትም ደረሰበት በፎርጅዱ ምክንያት እንትን ያሉት ሊቀ ጳጳስ ሌላ በጣም በሚያሳዝን ሁኔታ ህይወታቸው አለፈ ሌሎቹም እዛ ነገር ላይ ኢንቮልቭ የሆኑትን እግዚአብሔር እያንዳንዱ እያነሳ ወሰዳቸው ያን ክፋት ግን የሰሩት ሰዎች ግን ስለሚያውቁ ገሚሶቹ በዚያ ክፋት ይሰሩት በዚያ ክፋት እስከዛሬ ድረስ እኔን ያጠፋሉ እኔ እንደው ለምሳሌ ፓስተር ነው የሚሉኝ ፓስተር ነው ቀሲስ መላኩ ፓስተር እንደው አንድ ነገር ልንገራችሁ እንደው እንድትጠይቁልኝ አደራምላችሁ የት የፕሮቴስታንት ቤተክርስቲያን ውስጥ ፓስተር እንደነበሩ ማን እንደሾመኝ ለምን ያህል ጊዜ እንዳገለገልኩ ብቻ ጠይቁልኝ አደራ እውነቴ ነው ምላችሁ ግን መጨረሻ ላይ ግን ምነግራችሁ ነገር ምንድን ነው ያ ሲባል ግን አልተናደርኩም ማለት አለ አልተሰናከልኩም ማለት አይደለም አባቶቼን ያሳዘንኩበት ብዙ ነገር አለ ግን ብዙ ነገር አለ አባቶቼን ያሳዘኑ ኃጢአተኛ ሰው ነኝ እግዚአብሔር የማረኝ ስለሆነ አፌን ሞልቼ ነው የምናገረው ስሙ ይክበር ይመስገን ነገር ግን ጥምቀቴን የካድኩበት እኔ ኦርቶዶክሳዊ አይደለሁም ያልኩበት አንዲት ቀንና አንዲት ሰዓት የለም ክብርና ምስጋና ለአምላካችን እግዚአብሔር እግዚአብሔር ሲፈርድ በሁለት መንገድ ነው የሚፈርደው በአንድ በኩል አመጽኞችን ይቀጣል አንተ ጨካኝ ባሪያ ብሎ እግዚአብሔር ወደ ጨለማ እንደጣለው ማለት ነው በሌላ በኩል ግን ለእናንተ ይፈርድላችኋል እኔ ዛሬ ቆመው አባቶቼ ስለ እኔ እና ከሁሉ በላይ ደግሞ ስለ ልጄ ሲናገሩ ይገርመኛል ትላንትና ለነበራችሁትም እንደተናገርኩት በልጄ እዚህ መድረስ አንዲትም ክሬዲት እኔ ልወስድ አይገባኝም ክብሩ የእግዚአብሔር ነው ስሙ ይክበር ይመስገን ምን እንዳደረገኝ ነበራችሁ እግዚአብሔር ያለኝና የተረዳሁት እኔ መገፋትህን ቆጥሬልሃለሁ ሐዘንህን አይቼልሃለሁ የልብህን ስብራት አይቻለሁ ብሎ እግዚአብሔር አምላክ ሕፃኑን አዋቂ አደረገ እኔ አባቶቼ እናቶቼ ወንድሞቼ እህቶቼ እኔ ቴዎሎጂ ተምሬያለሁ የማስተርስ ዲግሪ ያለኝ በቴዎሎጂ አሁን ልጄ 14 ዓመት ልጅ ነው በግራጁዌት ሌቭል የሚደረጉ የነገረ መለኮት ዲስከሽኖችን ከኔ ጋር አብሮ እኩል መወያየት ይችላል እንዲሁም አንዳንዱ ላይ ይበልጠኛል ይህንን ለእግዚአብሔር ክብር ነው የምነግራቸው የ13 ዓመት ልጅ ሆኖ ነው የጻፈው መጽሐፉን ተመለከቱት ብዙ ሰዎች ምን አሉ አናምንም ይሄ ቀሲስ መላኩ ራሱ የጻፈው ነው አሉ ኋላ ወጥቶ ሲሰብክ ግን እጃቸውን አፋቸው ላይ ያዙ ያን ያደረገው እግዚአብሔር ነው ምን ልላችሁ እንደሆነ ልንገራችሁ ዓለም የስድብን የምንም ውርጅብኝ ያወርድባችሁ ጣቱን ይጠቁምብሽ አንቺን እኮ አውቅሻለሁ ይበል አንተን እኮ አውቅሃለሁ ይበል እናንተ ግን የተሰጣችሁ መክሊት አትርፉበት ነግዱበት ወላጆች የሆናችሁ እንደ ወላጅነታችሁ በልጆቻችሁ ላይ በቤታችሁ ላይ ኢንቨስት አድርጉ ተስፋ አትቁረጥ አንተ ወንድሜ ተስፋ አትቁረጭ እህቴ በእውነት ወንድሞቼ እህቶቼ ባላችሁ አቅም ባላችሁ ጥረት ለቤታችሁ ለሀገራችሁ ለወገናችሁ የሚጠቅመውን ነገር አድርጉ
አንድ ቀን እግዚአብሔር ዋጋ ይሰጣቸዋል። አንተ በቆ ካማን ካረ ወደ ጌታ ደስታ ይባርካቸዋል። ዋጋ ይሰጣቸዋል። ዋጋ ይሰጣቸዋል። ያንን ነው መያዝ ያለባቸው። የቤተ ክርስቲያን አምላክ አይረሳቸውም። አባቴ ወደዚህ ሀገር ስመጣ በ94 አመቱ ነው ያረፈው። አባቴ ምስክርነት መነግራቸው ስመጣ ደሃ ነው። ቤተክርስቲያን ሲያገለግል ነው የኖረው። ሊቅ ነው፣ መሪ ጌታ ነው፣ የድጓ የቅኔ መምህር ነው። ነገር ግን ደሃ ነው። ለገንዘብ አይደለም የኖረው፣ ገንዘብ አላፊ ነው። ወደዚህ ሀገር ስመጣ ምን ሰጥቶኝ እንደመጣው ልንገራችሁ። ሁለት ነገር ነው የሰጠኝ። አንደኛ የሚደግምባትን የብራና ዳዊቱን ነው የሰጠኝ። ሁለተኛ የሰጠኝ ጸሎተ ማርያምን፣ ጸሎተ ማርያምን ነው የሰጠኝ። አሁንም አንዳንድ ጊዜ ሸክሙ ሲገብደኝ፣ አንዳንድ ጊዜ ስገፋ፣ አንዳንድ ጊዜ ስሜ ሲሰበር ጸሎተ ማርያምን እደግማለሁ። እግዚአብሔር በቤቴ ያደረገውን ነገር ስመለከት፣ በልጆቼ ያደረገውን ነገር ስመለከት፣ ገና ትንሹ ዲያቆን ሊሆን ነው፣ ግራና ቀኝ ይዤ ነው ገና የምቀድሰው። ክብርና ምስጋና ለአምላካችን ለእግዚአብሔር ነው። ያን ስመለከት እግዚአብሔር ያደረገልኝ ነገር አያለሁ። እዚህ ያሉትም አባቶቼ ይሄ አይነት ነገር እንደደረሰባቸው ስሰማ ልቤ ተሰበረ። ጤናቸው ስለጎደለ ይህን የመሰለ ካቴድራል ስለሰሩ በየኪራይ ቤቱ እየተንከራተቱ ቤተሰባቸውን እያንገላቱ እዚህ ስላደረሱ ይሄ ክፋት ነው፣ ይሄ ሀኬት ነው፣ ይሄ መክሊትን የሚያስቀብር ነው። ስለዚህ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ አንተ በጎ ታማኝ ባሪያ ለመባል እንዲያበቃን የአምላካችን ቅዱስ ፈቃዱ የሆነ ነው። ወደዚህ ከመጣው ጊዜ ጀምሮ አንዳንዶቻችሁ አናግራችሁኛል። በግላችሁ በመከራ ውስጥ ያላችሁ አላችሁ፣ እግዚአብሔር ያውቃችኋል። ጸልይልኝ ያላችሁ አላችሁ። ለእናንተ የተለየ መልእክት አለኝ። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ መከራ ራሱ መክሊት ነው። እየሰማችሁኝ ነው? መከራ ራሱ መክሊት ነው። በትዳሬ መከራ ውስጥ ነው ያለሁት የምትሉ፣ በስራ ገበታችሁ መከራ ያለባችሁ፣ በጤናችሁ መከራ ውስጥ ያላችሁ መክሊታችሁን ትርፋማ አድርጉት። በዚያ ውስጥ ልትጠይቁት የሚገባችሁ ነገር ቢኖር ለምንድን ነው ይሄ የደረሰብኝ አይደለም፣ ጌታ ሆይ ምን እንዳደርግ ነው የምትፈልገው በሉት። አያችሁ፣ ለምን እንዲደረሰብኝ ብላችሁ ቢነግራችሁ አትቀበሉትም። ልንገራችሁ፣ ምክንያቱም አንዳንዱ የእግዚአብሔር ስራ ከአእምሯችን በላይ ነው። እየሰማችሁ ነው? ኢዮብ ስለ መከራው ጠይቆ ነበር። ለምን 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 ብሎ ነበረ። እግዚአብሔር ለምንን አይደለም የመለሰለት፣ ማን እንደሆነ ነበር ያሳየው። የእግዚአብሔርን ክብር ነበር ያሳየው። ስለዚህ አደራ የምላችሁ በእግዚአብሔር ላይ ታመኑት። እንደ ኢዮብ ምንድነው ያለው? ስጋዬን በጥርሴ እይዛለሁ፣ ቢገድለኝም እንኳን እርሱን ጠብቃለሁ ነው ያለው። ይሄንን ካቴድራል በእንባችሁ የሰራችሁ አላችሁ፣ አያችኋለሁ፣ የቀደማችሁ። ይሄንን ካቴድራል በላባችሁ የሰራችሁ፣ ይሄንን ካቴድራል ገንዘባችሁን፣ ትዳራችሁን፣ ጤናችሁን ሁሉ ሰጥታችሁ የሰራችሁ በእግዚአብሔር በአምላካችሁ ታመኑ። እዚህ ካቴድራል ላይ ማንም የወርውር ድንጋይ ነው። እናንተ ያንን ድንጋይ የያዛችሁ ቤታችሁን አስጌጡበት። እግዚአብሔር ይክበር ይመስገን። እናንተ ስሙበት የዚህ ካቴድራል ምሰሶ ፍቅር ይሁን። ተፋቀሩ፣ አንዳችሁ በአንዳችሁ ውስጥ ክርስቶስን እዩት። ከሁሉም በላይ አብነት ያደረግናት አምላክን በድንግልና የወለደች ወላዲት አምላክ ቅድስት ድንግል ማርያም ለእኔና ለእናንተ የሁላችን እመቤት ንድ ክብርት የሆነችው እርሷ ያሳየችንን እንመልከተው። ከቤተልሔም ጀምሮ እስከ ቀራንዮ ድረስ በታማኝነት የተከተለችውን፣ በዝግታ የተከተለችውን የእምነት እናት፣ የጸሎት እናት፣ የልብ እናት ማርያም ግን በልቧ ታኖረው ነበር ነው የሚለው። ስለዚህ ገበናችሁን፣ የትዳራችሁን፣ የቤታችሁን፣ የቤተ ክርስቲያናችሁን አታውጡት፣ አታራፉት። በእሪያዎች መካከል የተቀደሰውን አታስቀምጡት። የነገራችሁን ሁሉ አምጥታችሁ ለእግዚአብሔር ንገሩት። የቤታችሁንን በአንድ ሐና መሳሙኤል አምጥታችሁ አሳዩት። እግዚአብሔር ያያል፣ እግዚአብሔር ይፈርዳል፣ እግዚአብሔር ምስኪኑን ከፍ ከፍ ያደርጋል። ክብርና ምስጋና ለተቀደሰ ስሙ ይሁን። ያስተማረን የመሰለን አምላክ እግዚአብሔር ይክበር ይመስገን። አሜን። እግዚአብሔር ይባርካችሁ። ወንድሜ አለምነህ የሰጠኝ የተዋህዶ
مزمورة تواهدو مين مزمورة عنه وچو رو عندي عندي انا ايه مزمورة تواهدو لين يتنت مزمورات عنه هنزا مزمورات عنه زمر الله شوالي ايه مزمور بچاين عيتو ايم يميل بچاين عيتو ايم يتا تنيا يلين ببزونا در كبرو باچو يالناچو ايه مزموراتشو اندهون بزيابين سماسا سباتشو عالي يسماتشو اينا؟ آو انا هنن مزمور زمر الله شوالي زماري تو مالي چالشا بابي مفتارن جلين ايه تاچن تراس نگر جن لنان تبا مكراو ستلالاتشو በችግር ውስጥ ላላችሁ እግዚአብሔር እንደማይተዋችሁ እግዚአብሔር እንደማይረሳችሁ እግዚአብሔር እንደማይ ዘንበል እንደማይልባችሁ ያሰባችሁ ይሄንን መዝሙር አብረን እንዘምራለን ብቻዬን አይተወኝም ጌታ ከኔ አይለየኝ ብቻዬን ساعة
እግዚአብሔር በእውነት አሁንም ይህችን መንበረ ብርሃንን እግዚአብሔር ይጠብቅልን። አሜን። በእያንዳንዱ ነገር በእያንዳንዱ እርምጃ የጠበቀን የታደገን ያበረታን አምላክ ስሙ ከዘላለም እስከ ዘላለም ይክበር ይመስገን። በመጨረሻ ምለምናችሁ አደራ አምላችሁ ለኛም ለአገልጋዮች ጸልዩልን። ሳትጸልዩልን እንዳትወቅሱን። ዛሬ እዚህ ቆሜ ያያችሁ ነገ ልጠፋ እችላለሁ። ከጠፋሁ ማልቀሱልኝ። ግን እግዚአብሔር ይጠብቀኛል። ስሙ ይክበር ይመስገን። የአባቴ አምላክ አይተወኝም። አምናለሁ በስሙ በፊቴ ያኖረኝ። ግን ሁልጊዜ ማድረግ ያለባችሁ ሰባኪያኑን አድንቃችሁ አትተው። ዛሬ ትናንት ከትናንት ወዲያ የዘመሩ የሉም ዛሬ በቤቱ። በአንድ በኩል እኛም እየገፋን ነው፣ በሌላም በኩል ዓለም አታላይ ነው፣ ብዙ ነገር አለ። ስለዚህ ዛሬ ማገልገል ከባድ የሆነበት ዘመን ላይ ነው ያለ። ደግሞ ጠላፊው ብዙ የሆነበት ዘመን ላይ ነው ያለ። ስለዚህ እኔ ምለምናችሁ አባቶቼ እና እናቶቼ ስብከቴን አድንቃችሁ መሄድ ብቻ አይደለም፣ ሰምታችሁ መሄድ ብቻ አይደለም፣ እንደዚህ እንዳስተማረው ጌታ ሆይ እንዲኖርም ሰባኪው ደግሞ አስብልን በሉ። እግዚአብሔር ከእናንተ ጋር ይሁን። ወደዚህ ማለት ለት ነገር ልናገር ፈልጋለሁ። ክነትን ይባርክልኝ። እስከመጨረሻው በልጆች ይህን ፍሬ በብዛት እንድታያል። እግዚአብሔር ሲባርክ በፍሬ ነው የሚባርከው እና እያየን ነው። ይህንም ደግሞ አድጎ ለማያት ያውቃል። ገና ትልቁ ነው የ14 ዓመት ብዛል። ትንሹ ደግሞ እግዚአብሔር አነሰ ነው እና እግዚአብሔር አምላክ ያለንበት ዘመን አስከፊ ዘመን ነው። በዚህ ዘመን ልጆችን እንደፈለጉ አድጎ ለማሳደግ አይቻልም፣ እግዚአብሔር ካልፈቀደ በስተቀር እና እግዚአብሔር ፈቅዶ ከዚህ ደርሰዋል። አሁን መጨረሻውን እግዚአብሔር ያሳምረልን እና እግዚአብሔር ይጠብቅን። እግዚአብሔር በሰላም ደግሞ አድርግ። ዛሬ ነው የሚመለሰው። ለምን ብለው ነገ ለልጆች መድረስ አለብኛል። ስለዚህ የልጆች አምላክ ጠብቀን።